የኮሪደር ልማት ጽንሰ ሐሳብ ለረጅም ጊዜ ሌላ አካባቢ ላይ ሲጠቀሙበት የነበረበት ሁኔታ ነው ያለው። ወደ 1950ዎቹ አካባቢ ሌሎች አካባቢዎች ላይ ሲጠቀሙ የነበረ ለምሳሌ የሄልዝ ኮሪደር፣ የኢኮኖሚ ኮሪደር፣ የቱሪዝም ኮሪደር እየተባለ አሁን ቀደም ያው ሌሎች ሀገሮች ላይ ሲጠቀሙበት የነበረበት ሁኔታ ነው ያለውና በተለይም ያው ኮሪደሮች ስንባል ያው በአብዛኛው አሳላጭ የሆኑ እንትኖች ናቸውና በተለይም የከተማ ኮሪደር ልማት ደግሞ ተብሎ ሲገለጽ በከተማ ጽንሰ ሐሳብ አካባቢው ለነዋሪው ምቹ ማድረግ ማለት ነው። ኮሪደር ልማት ሲባል መንገድ ብቻ መክፈት አይደለም፣ አካባቢውን ለኑሮ ምቹ ማድረግ ነው። ኢኮኖሚ እንቅስቃሴውን ማሳለጥ ነው። ህዝብ በቀላሉ እንዲንቀሳቀስ ሞቢሊቲውን ማለት ነው ሲምፕል ማድረግ ነው። ግንባታ ፍቃድ ቁጥጥር ባለስልጣናችንም በዛው አግባብ እነዚህ ኮሪደሮች ላይ ያሉ ለምሳሌ ረጅም ጊዜ ታጥሮ የቆዩ አካባቢዎችን ወደ ልማት እንዲገቡ እንቅስቃሴ ውስጥ እንዲገቡ የማድረግ ስራዎችን እየሰራ ያለበት ሁኔታ ነው ያለው። ከዛም ባሻገር የቢልዲንግ ሞርፎሎጂ ገጽታዎችንም ጭምር ማለት ነው ከአሁን በፊት ያረጁ ህንፃዎች እንደገና ስታንዳርዱን በጠበቀ መልኩ እንዲለማ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ወጥ የሆነ የከለር ስታንዳርድ እንዲኖራቸውና በስትሪፕ ላይት እና ጌጠኛ መብራቶችም ጭምር እንዲዋቡ የማድረግ እንቅስቃሴ ጅምር እንቅስቃሴዎች ያሉበት ሁኔታ ነው ያለው። በዛው ልክ ያረጁ አጥሮች እንዲሁ ደግሞ ለአይን የማያምሩ ሁኔታዎችንም ጭምር የመቀየርና ከተማዋን ያው ስሟን የሚመጥን ከተማ የማድረግ ውጥናችንን ማለት ነው የቱሪስት መስህብ የሆነች የሄሪቴጅ የዓለም አቀፍ የሆኑ ሁለት ወርልድ ሄሪቴጆች ያሉበት ማለት ነው ከተማ ከመሆኗ ጋር ተያይዞ ያንን የሚመጥን ገጽታ ተላብሷ ከተማው ለነገ ትውልድ ማለት ነው እንዲመች የማድረግ የማመቻቸት ስራዎችን በዚሁ እየተሰራ ያለበት ሁኔታ ነው ያለው። ሰፊው ማለት ነው መጀመሪያ ስራው ላይ ውይይት ያደረግንበት ሁኔታ ነው ያለው ከማህበረሰቡ ጋር። በተለየ ሁኔታ ደግሞ በየኮሪደሩ ላይ የሚገኙ የማህበረሰብ ክፍላችንን የማወያየት ስራ ሰርተናል። በዛ በውይይት ስራዎቻችንም ላይ በአጠቃላይ ሁሉም ማለት ነው ለልማቱ አስፈላጊውን እገዛ የሚያደርግ መሆኑን በመድረኩ የገለጸበትና ይሄ ልማት በታለመለት በተያዘለት ጊዜ እንዲያልቅ በተቀመጠለት ጥራት እንዲሰራ በማሳሰብ ማለት ነው ይሄን ስራ ደግሞ ለመደገፍ ቃል የገቡበትና በዛው ልክ ደግሞ ቃላቸውን በተግባር የተወጡበት ሁኔታ ያለበት ሁኔታ ነው ያለው። ከመስከረም ወዲህ ማለት ነው ወደ ገጠርም የገባንበት ሁኔታ ነው ያለው። ዘጠኙም ወረዳ ላይ የኮሪደር ልማቱን የማስፋት ስራ የሰራንበት ሁኔታ ነው ያለው። መንገድን ተከትሎ ነው ቤቶች እየተገነቡ ያሉት። ነገ መንገዱን ራሱ እናስፋ ቢባል አስቸጋሪ በሚሆንበት ሁኔታ ማለት ነው እና ይሄን አስተሳሰብ ቀይሮ የገጠር ማህበረሰባችን መንገድን ብቻ ተከትሎ ሳይሆን ከመንገድ ራቅ ባለ መልኩ አትሊስት ከመንገድ ከትራፊክ አደጋም ጭምር ደህንነቱ እየተጠበቀ እንዲሆንና በዛ አግባብ ኑሮውን በተረጋጋ ሁኔታ እንዲኖር የማድረግና ገጠርን ለነዋሪው ለሰው ልጅ ማለት ነው
ምቹ የማድረግ ስራ በዛው አግባብ ደግሞ ይገጠር ላይ ያለው አንድ አርሶ አደር በግቢው ውስጥ ሌላ ወጪ በማያስወጣ ሁኔታ የተለያዩ አይነት ኢንተግሬትድ ፋርሚንግንም ጭምር ማለት ነው ለጉርሻው የሚያስፈልገው ነገር ከሌ ወጥቶ እንዳይገዛ እዛው ባለችው ማሳ ውስጥ ሁሉንም አይነት ለእለት ጉርሱም የሚያስፈልገውንም ነገር እንቁላልም ቢሆን ወተቱንም ቢሆን ማሩንም ቢሆን ስጋውንም ቢሆን ማለት ነው እዛው አጠገቡ ባለው ሰፊ መሬት ሊወጣ የሚችልውንም ብር ሴቭ ያደረገ ለአካባቢውም ለከተማውም ጭምር ማለት ነው ግብአት አቅራቢ ማለት ነው እንዲሆን የማድረጉንም ስራ የሚሰራ ይሆናል።